የኢትዮጵያ ስፖርት ለረጅም ዘመናት ሀገሪቱ ባለም አቀፍ ደረጃ ከፍተኛ ስምና ዝና ብቻ ሳይሆን በብዙዎች ልብ ውስጥ ክብርና የማይረሳ መልካም ስም በስፖርቱ አግኝታለች። ኢትዮጵያውያን ባለፈው ዘመንና አሁን ከስፖርት አመራርነት ጀምሮ ለሀገርና ለሕዝብ ክብርና ዝና ከፍተኛ መስዋዕትነትን በከፈሉም ከግል ምቾት ጤናና ክብር ይልቅ ለሀገርና ለሕዝብ ክብርና ዝና መስዋዕትነትን በከፈሉ ጀግና አትሌቶች በተለያዩ የዓለም ክፍሎች በኩራት አንገታቸውን ቀና አድርገዋል። ዮንና ባለፉት ጊዜያት የሀገሪቱ የስፖርት ተሳትፎና ውጤት በሚገባ ደረጃ እንዳልሆነና ሀገሪቱ ያላትን አቅም ሙሉ ለሙሉ ማከል ያላደረገ እንደሆነ ብዙዎች ይስማማሉ። በተለይ ከአትሌቲክስ በኋላነት ደግሞ ከሩጫዎች ባሉ ስፖርቶች የሀገሪቱ መቃቀምና የተሰጡ ልዩ ስፍራዎች ትኩረት እንዳልተደረገባቸውና በሳይንሱ እንዳልተደገፉ ይነሳል። ህዝቡ በሚወደውና ከውጤት ጋር ዘውትር በሚያለመው እግር ኳስ ዙሪያም ኢትዮጵያውያን በተፈጥሮ የሚቸራቸው ድንቅ ተሰጥኦ እንዳለ ሁሉም ይስማማል። ይህ ተሰጥኦ የሚበለጽግበትና የሚያድግበት መንገድ ግን ሳይንሳዊ አለመሆኑም በአገር አቀፍ ደረጃ ህዝብና መንግስት የሚፈልጉትና የሚመኙት ውጤት እንዳይገኝ አድርጓል። በምስራቅ አዲስ አበባ በ24.5 ሄክታር መሬት ላይ ተንጣለው በመንግስት የተገነባው የኢትዮጵያ ወጣቶች ስፖርት አካዳሚ እነዚህን ለረጅም ዓመታት በስፖርቱ ላይ ሲነሱ የነበሩ ጥያቄዎችን ለመመለስ ከተሰጡ ግዙፍ ምላሾች አንዱ ነው። ለሀገር አቀፍና ለዓለም አቀፍ ውድድሮች ብቃት ያላቸው ተተኪ ወይም ታዳጊ ስፖርተኞች በአካል በአእምሯቸው ብቁ ሆነው በስፖርትም እንደዚያው ብቁ ሆነው የሚሰለጥኑበትን ሁኔታ ማመቻቸት ወይም ማሰልጠን የመጀመሪያው የአካዳሚው ዓላማ ነው። ችግሮችን በመለየት አይደንቲፋይ አድርጎ የጥናትና ምርምር ስራዎችን መስራት እና ከዛ ጥናትና ምርምር ከሚገኙ ውጤቶች አጠቃላይ የሀገራችንን የስፖርት እንቅስቃሴ መደገፍ መቻል ሁለተኛው ዓላማ ነው። ሶስተኛው ዓላማ የአጫጭር ጊዜ ስልጠናዎችን ማመቻቸት እንዲሁም መስጠት። በ1999 ግንባታው ተጀምሮ በ2005 ተመርቆ የተከፈተው ይህ ማዕከል አምና በተጨባጭ ሁኔታ ስራውን በይፋ ጀምሯል። አካዳሚው በአሁኑ ወቅት አሰላ የሚገኘውን የጥሩነሽ ዲባባ አካዳሚ እንደ አንድ ካምፓስ በማድረግ ውህደት የፈጠረ ሲሆን በ9 ስፖርት አይነቶች ሰልጣኞችን መልምሎ ስራውን በማከናወን ላይ ይገኛል። የሁለቱ ካምፓሶች አጠቃላይ የሰልጣኞች ቁጥርም 363 ይደርሳል። እነዚህ ሰልጣኞች የስፖርታዊ ስልጠና፣ የምግብ፣ የመኝታ፣ የህክምናና የመደበኛ ትምህርት አገልግሎቶችን ከአካዳሚ የሚያገኙ ሲሆን ስፖርታዊ ስልጠናዎችን በትንሹ በቀን ለ2 ሰዓታት በሳምንት ለ6 ቀናት ያገኛሉ። ልጆቹ ትሬኒንግ ከመጀመራቸው በፊት አሰልጣኞች ማስገባት ያለብንን የትሬኒንግ ፕሮግራም አስገብተን በዛ መሰረት ልጆቹ ኦብጀክቲቭ በሆነ መንገድ ማለትም እዚህ ወር ላይ ይህን ያህል ውድድር አለ፣ በዚህ ወቅት ይህን ውድድር አለ ተብሎ ሳይንሳዊ በሆነ መንገድ ስልጠናቸውን እየወሰዱ እዚህ ብሔራዊ ስፖርት አካዳሚ ገብቶ መስራት በጣም ትልቅ ለውጥ አለው። ለእኔም ለጓደኞቼም ትልቅ እድል ነው። እዚህ ገብተን ብዙ ነገር አግኝተናል፣ ብዙ ነገር ተሻሽለናል። እኛ ከውጭ ስፖርተኞች የምንለይበት ብዙ ምክንያቶች አሉ። አንደኛ ቲዮሪ ክላስ ፕራክቲካል ብቻ አይደለም የምንማረው፣ ቲዮሪም እንማራለን። አካዳሚው አደረጃጀቱ በጣም ጥሩ ሲሆን እኛ ነገ ለመሆን ለምንፈልገው መንገድ ይሆንልናል ብለን የምናስበው ነገ እኛ ሀገራችንን ወክለን ፕሮፌሽናል ተጫዋች የመሆን አላማ አለን። ይህንን ደግሞ በተደራጀ መንገድ እናሳካለን ብለን ተስፋ እናደርጋለን። አካዳሚ ከገባን በኋላ ያለው ነገር አሪፍ ነው፣ ጥሩ ነው። ያው ከውጭ ካለው የተሻለ ነገር አግኝቻለሁ እኔ በበኩሌ። ያው ከዚህ ኮንዲሽን ጠብቄ እሰራለሁ። ከውጭ ቢያንስ አብዙን እረፍት አላደርግም፣ ምንም አላደርግም። ከዚህ ግን ከክልል እስከ መጦር ድረስ ልሰራ ልለወጥ ነው የመጣሁት። እየሰራሁ ነው ያለሁት። ከቤተሰብ ተለይተን ስንመጣ እዚህ በጣም ጥሩ ነገር፣ በቃ የመጣንበትንም አላማ አለመዘንጋት አለ እና በጣም ጥሩ ለውጥ አግኝተናል እዚህ በመምጣታችን። አካዳሚ በመግባቴ በጣም ደስተኛ ነኝ። ከዚህ በፊት ትልቅ ነገር አስብ ነበር። ሀገሬ ያለው እግር ኳስ በአንድ አመት ጀመርኩት። ልክ ከአገሬ ወክዬ ስመጣ ለአካዳሚ ተመረጥኩት። አካዳሚ ግን ስገባ እንደ ትንሽ ነገር ነበር ማየት። አሁን ግን ስገባ በጣም ትልቅ ነገር ነው። ብዙ ነገር አይቼዋለሁ። ስልጠናው በጣም አሪፍ ነው። እዚህ ከገባሁት ደግሞ ትልቅ ቦታ ደርሶኛል።
ከስልጣናና ትምርት መልስ ሰልጣኞች የሚያርፉባቸው የመንታ ክፍሎች በግቢው ውስጥ ይገኛሉ። ከመላ ሀገሪቱ ላንድ አላማ የተሰባሰቡት ወጣቶችም ይሄ ሌላ የለምድ መለዋወጫ መድረክ ሆኖላቸዋል። ይሄን ነገር በጣም ትልቅ ነገር ነው ለኛ። ትልቅ ነገርም ብዙ ነገሮችንም ያያየንበት እንገኛለን። ይሄ ማለት ደግሞ ያው ከብዙ ሀገሮች ከብዙ ክልሎች ነው የመጣ ነው። ብዙ ባህል፣ ብዙ ቋንቋ፣ ብዙ አለባበስ፣ አጨፋፈር፣ የባህል ነገር ሁሉም እየተማል ያውም በፍቅር እየኖርን ነው። በዚህ እድሜ ላይ ከወላጅ ተለይቶ ካምፕ ላይ መኖር ማለት ቢከብድም እንኳን ሁላችን በፍቅር ስለምንኖር ያን ያህል አይደለም። አካዳሚውን በየስፍራው ከሚገኙ መሰል ስፖርት ማሰልጠኛዎች የሚለየው ሌላው ነታም በአካልና በአመሮ ከፍተኛ ብቃት ያላቸውን ስፖርተኞች ለማፍራት ካነገበው አላማ እንዲሁም ለስፖርቱ ጥራት አስተዋጽኦ ሊያደርጉ የሚችሉ የጥናትና ምርምር ስራዎችን ለማካሄድ ካለው ፍላጎት በጠቅላላው የውቀት ማዕከል ሆኖ ለመገኘት የተጀመሩ እንቅስቃሴዎች ናቸው። ስልጣኞች ሜዳ ላይ ከሚሰጧቸው ተግባራዊ ልምምዶች ባለፈም በንድፈ ሐሳብ ደረጃ በየስፖርት አይነቱም በመማሪያ ክፍሎች ተጨማሪ ንድፈ ሐሳብ ትምህርቶችን እንዲያገኙ ይደረጋል። በክላስ ውስጥ የሚሰጠን ትምህርት በጣም ጠቃሚና ለልጆቹም ለኔም ሰፊ እውቀት እናገኝ ያደርገናል። እናም በተጨማሪም በቲዮሬቲካሊም ፕራክቲካሊም የምንማረው ጉዞ እንድንቀጥል ያደርገናል። እዚህ የምንሰራው ስልጠና በጣም ይጠቅመናል። እዛ ከምንጫወተው በላይ ማለት ጀመር የቴኒስ ደም ህግና ደም ሳታቅ የሚጫወቱ ልጆች አሉ፣ ሌሎችም አሉ። አሁን እኔ ብዙ ማላውቀው ነገር እዚህ ስመጣ በጣም አውቀያለሁ። ረጅም ጊዜ ግቦችና አላማዎች በመንግስት ከፍተኛ ውጭ ወጥቶበትና ትኩረት ተሰጥቶት የተመሰረተው የኢትዮጵያ ወጣቶች ስፖርት አካዳሚ ከጅማሬው የገጠሙት ያሉትን ችግሮችና ሊወሰዱ የታቀዱ የመፍትሄ ሐሳቦችን እንመልከት። የመጀመሪያው የአካዳሚው እግር ኳስ ሜዳ የጥራት ችግር በስልጠና ሂደቶች ላይ ተጨባጭ ችግሮችን ሲያስከትል መስተዋሉ ነው። ኦኬ፣ የሜዳው ችግር በጣም ትልቅ ችግር ነው። ስፖርተኛ የሚሰራበት ነገር ካልተመቻቸለት ምን እንደሚሆን እንግዲህ መገመት የሚያዳግታቸው አይመስለንም። ሜዳ ወሳኝ ነገር ነው። ከሌላ ከውጪ ስፖርተኞች ማለት ምን ለየው? እዚሁ ስለምንሰራ ነው። እዚሁ ሜዳ አለን፣ እዚሁ እናድራለን። ግን እዚሁ አድረን እዚሁ የምንሰራበት ሜዳ ማለት እንደምታዩት ነው። በጣም ትልቅ ተጽዕኖ አለው። በችሎታችን ላይ ማሳደግ ጉዳቶች ብዙ ጊዜ ይከሰትብን። እዚህ በሜዳው አካባቢ ያለው ችግሮች በጣም ብዙ ጉዳት አለ። ሜዳው በትክክል የተሰራ አይደለም። ሁለተኛ እንክብካቤም ይጎድለዋል። የአካዳሚ ሜዳ እንደመሆኑ መጠን እረፍት አይኖረውም። እረፍት ስለማይኖረው ሁል ጊዜ እንክብካቤ ይፈልጋል። እንደ ሕፃን ልጅ ነው መያዝ ያለብን። ሌላው የውሃና ገንዳው ሲሆን ግንባታውና የማስተካከያ ስራዎች በቅርብ ጊዜ ቢጠናቀቁም ቀሪ ስራዎችን እንደሚፈልግ ሰልጣኞች ይናገራሉ። አሁን የዚህ የገንዳ ጉዳዩን በጣም ይቀሰቅዛል። ብርዱን አልቻለን። ብዙ ጊዜ ብዙ ደቂቃ ሰዓት መስራት አንችልም። ያ ነገር ችግር አለ። የአካዳሚው አስተዳደር ችግሮቹን የተረከባቸው እንደሆኑና ለማስተካከልና ከጅምሩ ለማረም እንቅስቃሴዎችን እያደረገ እንደሆነ ይገልጻል። መጨረሻ ላይ ሳር በሚተከልበት ጊዜ የተተከለው የሳር ዝርያ የግቻ አይነት ነገር ነበር። ኦልሞስት ግቻ በሙሉ ወሮን ነበር። እና በስልጠና ፕሮግራማችን ላይ በተለይ በአመቱ መጨረሻ አካባቢ ትልቅ ችግር አጋጥሞን ነበር። የማሳደስ ስራ ያው እንደተመለከታችሁት እየሰራን ነው። እሱን አስነቀናል። የተጨማሪ ግብአቶችን እያካሄድን ነው እና በማደስ ላይ ነን። ሌላው አካዳሚውን ከጅማሪ የገጠመው ፈተና የስፖርት ባለሙያዎች በቋሚነት ያለመቀጠር ችግር ነው። የተመዘኑ አሰልጣኞች ለማግኘት ያው እንደጠቀስኩልህ ከአዲስ አበባ የሙያ ብቃት ማረጋገጫ ማዕከል ጋር በመተባበር ብዙ ስራዎችን ሰርተናል። አሁን አትሌቲክስ፣ እግር ኳስ ሌቭል 3 ወይም ሶስተኛ ደረጃ የሚባለው ድረስ የደረሱበት ሁኔታ አለ። ምናልባት በተቀሩት በሰባት ስፖርቶች ባለሙያዎች ማግኘት አልቻለም። አሰልጣኞች በሙሉ ጊዜ ስራ ላይ በመግባት በአሰልጣኞቹ ዙሪያ ሙሉ ክትትል ያለማድረጋቸው ሂደት ደግሞ በስልጠናው ውጤታማነት ላይ የሚቆጠሩ ተጽዕኖችን የሚያሳድር ችግር ሆኗል።
የፌዴሪ ስፖርት ኮሚሽን ችግሮቹ መኖራቸውንና ከምን እንደሚመነጩ ያውቃል። በመሆኑም አፋጣኝ የማስተካከያ እርምጃዎችን ለመውሰድ ማቀዱን ይገልጻል። ይሄ ተቋም እና ስፖርትን በራሱ ቮኬሽን ተደርጎ ሙያ ተደርጎ ስለሚወሰድ ለሙያዎች ደግሞ አግራችን የሙያ ደረጃ የወጣ ስለሆነ በትምህርት ሚኒስቴር በተለይ በቲቪቲ ዘርፍ በቴክኒክና ሙያ ዘርፉ የሙያ ደረጃ ኦኩፔሽናል ስታንዳርድ የወጣበት ከመሆኑ ለእያንዳንዱ ሙያ ደረጃ ወጥቶለት ያንን ደረጃ ለማሳካት የሚያስችል ካሪክለም ወጥቶለት የማሰልጠኛ ቲቲኤልም የምንለው መሳሪያዎች ሰነዶች ተጽፈው በዛ ደረጃ በሚመዘን ደረጃ መምሩም ተመዝኖ የሚከተልበት ተማሪውም ሰልጣኙም ሲገባ የሚመዘንበት በየጊዜው ለሚያመጣው ውጤት የሚመዘንበት ሁኔታ መሰረት ያደረገ ተቋም መቋቋም አለበት ተብሎ ነው ወደዛ ተገባው። በመንግስትም አዋጁም ላይ የተቀመጠው ነገር ይሄ ነው። ስለዚህ በቲቪቲ ሞዴል ነው እየተቀረጸ ያለው። ስለዚህ አሁን ከመጀመሪያው ለምንድነው እነኚህ ሰዎች በሲኦሲ ሳትቀጥሯቸው ሳይፈተኑ ለምንድነው ያልተቀጠሩት ለምን ግዛዩ ሆነ የሚለው ነገር እነኛን ሰዎች መጀመሪያ በአግሪቱ ውስጥ ያሉትን ሰዎች ደረጃ ተቀምጦላቸው ፈተናው ወስደው ፈተናውን አልፈው በተቀመጠው የመምህራን ካሪየር ውስጥ ገብተው እዛ ውስጥ ከልምዳቸውና ከውቀታቸው ከውጤታቸው ጋር በተነጻጸረ የሚያርፉበት ቦታ ተለይቶ በዛ ደረጃ ከመጀመሪያው ተቋሙን ስንገነባ በዛ መንገድ መቀጠር ስላለባቸው ነው። ያንን ያላሟላ መምህር ብታስገባ ቋሚ ሆኖ ከተቀጠረ በኋላ ያንን ቦታ ማስለቀቅ እና ፈተናው ወስዶ ወደፊት ማለፍ የማይችል መምህርና አሰልጣኝ እዛ ጋር ብታስገባ በኋላ ተቋሙ ላይ ችግር ይመጣል። ስፔሻሊ ውጤታማ ያልሆነ የሰው ኃይል እዛ ጋር ድራይት አከማይተ በኋላ የምትቸገርበት ሁኔታ ሊፈጠር ይችላል። የወደፊት አቅጣጫውን አሁን ግልጽ አድርገን ካስቀመጥ ለጊዜው እንኳን ብንቸገር ከውጭም ቀጥረን ማምጣት ብንገደድ እና ከሀገር ውስጥም በግዛውነት ስልጣናውን ለማካሄድ ብንገደድ በሂደት ግን የሰው ኃይሉ ትምህርት ተቋሞቻችን ያፈሩ በሚያዱበት ጊዜ ያ ቦታ እየተሟላ ሊሄድ ይችላል። ሌላው ችግር ከትጥቅና የስልጠና ቁሳቁሶች አቅርቦት ጋር የሚያያዝ ሲሆን ማከሉ ከዚህ ቀደም ከስፖርት ኮሚሽን ከአትሌቲክስ ፌዴሬሽንና ከኢትዮጵያ ኦሎምፒክ ኮሚቴ የትጥቅ ድጋፎች ሲደረጉለት የነበረ ሲሆን አሁን ስፖርቱ እየተስፋፋ ከመምጣቱ ጋር ታይዞ አትሌቲክስ ፌዴሬሽን አሁን ብትመለከት የወጣት ቡድን በሴት በወንድ ያዋቂ ቡድን በሴት በወንድ የብሔራዊ ቡድን ቁጥሩ ራሱ ያደገ ከመምጣቱ ጋር እና ተከታታይነት ያላቸው ውድድሮች ውጪም መሳተፉ መካሄዱ በምስራቅ አፍሪካ በአፍሪካ በታዳጊ በወጣት በኦሎምፒክ ቡድን በብሔራዊ ቡድን ይያለ ከመምጣቱ ጋር ታይዞ ትጥቁ ከአዲዳስ በስፖንሰርሺፕ የኢትዮጵያ ኦሎምፒክ ኮሚቴና አትሌቲክስ ፌዴሬሽን የሚያመጡ ትጥቅ እንደ ድሮ የሚተርፋል ሆነ። በመሆኑም አሁን አካዳሚው ትጥቆችን ለመግዛትና ለስልጣኞች ለማቅረብ በሚያደርገው ሂደት የበጀት ችግሮች እንደገጠሙት ገልጿል። በሚፈለገው ደረጃ አካዳሚው ምን ያህል የስፖርቱን ሳይንስ ጠንቅቀው በሚያቆ ባለሙያዎች ይደገፋል ሌላው ጠያቂው ርዕሰ ጉዳይ ሆኗል። እኛ አሰልጣኞች እየገባን መውጥ ቤት ድረስ የምንገባበት ሁኔታ አለ። ልጆቹ ትክክለኛ አመጋገብ እንዲያገኙ ምክንያት ጥሩ ለመመድ ካገኙ ጥሩ ከጥሩ ለመመድ በኋላ ምግብ ያስፈልጋል፣ ከዛ አረፍት ያስፈልጋል። እዛች ያለችን ቀዳዳ እንግዲህ በትክክል ሙያተኛ ተቀጥሮ ምግቡን እንድትከታተልላቸው የሚያደርግ ሙያተኛ መኖር አለበት። አሁን እኛ ያው በልምድ ነው እንግዲህ በክለቦች ስንሰራ በብሔራዊ ቡድን ስንሰራ ያየናቸውና በማንበብ ነው እየሰራን ያለ ነው። ለመደገፍ እየሞከርን ያለ ነው። ሙያተኛ የግዴታ ያስፈልጋል። ስፖርት ሁልጊዜ እውቀት ባላቸው ሰዎች ነው መመራት ያለበት። እንኳን ስፖርቱን ለመምራትና የስፖርቱን ትንታኔ ለመስጠት እውቀት ሊኖር ይገባል። አለያ ግን ስፖርቱ ወዳልተፈለገ አቅጣጫ ሊሄድ ይችላል እና ሁሌ በዚህ ላይ ሁልጊዜ እኔ ኮሜንት አደርጋለሁ። ይሄ ነገር ይጠቅማል። ለሁላችሁም ነው የምነግራችሁ። ስፖርት ሁልጊዜ በእውቀት በተመሰረተ ብቻ ነው የሚሆነው። ስፖርት ነው። ምክንያቱም ውድድራችን ከኢንተርናሽናል ከዓለም አቀፍ ከሌሎች ጋር
አደረጃጀቱ የስፖርት ሙያተኛ በመፈለግበት ደረጃ ላይ የስፖርት ሙያተኛ ይገባል። ሌላ ዕውቀት የኢኮኖሚክስ የማኔጅመንት የሌሎች የእንግሊዘኛ የኤጁኬሽን ሙያ ያላቸው ሰዎች የሚፈልጉበት የሥራ ቦታ ላይ ደግሞ እነኚህ ሰዎች መዋቅሩ በሚያስቀምጠው መሰረት ከውጭ ተፈልገው የሚገቡበት ሁኔታ ነው ያለው። በአካዳሚው ዙሪያ እየተነሱ ካሉ ሌሎች መሰረታዊ ያቅጣጫ ጥያቄዎች አካዳሚው እንደ ብሔራዊ ማዕከል የታዳጊዎች መሰልጠኛ መሆን አለበት ወይንስ ብሔራዊ ቡድኖች ለኦሎምፒክና ሌሎች ታላላቅ መድረኮች የሚዘጋጁበት የልቀት ማዕከል መሆን ይገባዋል የሚለው ነው። ይህ መሰረታዊ የተልእኮ ጥያቄ ትክክለኛ ቢሆንም አሁን ባለው ተጨባጭ ሁኔታ ሳይሆን በቀጣይ አመታት ሊፈታ የሚችል እንደሆነ ደግሞ የስፖርት ኮሚሽኑ እምነት ነው። በሁሉም ክልሎች ቢያንስ አንዳንድ አካዳሚዎችን መገንባት ተብሎ የተቀመጠው ግብ ክልሎች የጀመሯቸው ግን በዚህኛው ጂቲፒ በሚገባ ሊጠናቀቅ የማይችል በጂቲፒ 2 ግን ሊጠናቀቅ የሚችል የቅድ ግብ አለ። ቢያንስ ሁሉም ክልሎች ላይ አንዳንድ ሞዴል የስፖርት ማዕከል እንድኖር ተብሎ በዚህ ጂቲፒ ላይ ተቀመጠበት ሁኔታ አለና እነኚህ ማዕከላት ለወደፊት የምናስበው ለዚህ ለሀገር አቀፉ ማዕከል ፑል ሆኖ የሚያገለግሉበት በየክልሉ ላይ ሆኖ በየክልሉ ያሉ ታዳጊ ወጣቶች በትምህርት ቤት የሚካሄዱ የታዳጊ ወጣቶች ስልጠና ፕሮጀክቶች ላይ የሚወጡ ልጆች በየክልሉ የተገነቡት የሚገነቡ ማዕከላት ላይ መተው ዘው የሚገቡበት እዛ ገብተው ለአመታት እዛ ላይ የሚቆዩበት አሁንኛ በማዕከል አካዳሚ ከዚህ ወጥቶ ክልል ሄዶ መልምለው አንተ ተዚያም እንደሚያቆየው በእያንዳንዱ ክልል ላይ ከየታዳጊ ወጣቶች ስልጠና ፕሮጀክት እየመለመሏቸው እዛ የሚያበቁበት እነኚህ በየክልሉ የሚኖሩ ማዕከላት ከዚህ ከሀገር አቀፉ ማዕከል ጋር ግንኙነት እየፈጠረ በካሪክለምም በመሳሰሉት ጉዳዮች ተባብሮ መሰራበት ሁኔታ በስፖርቱ ዘርፍ ይፈጠራል ብለን ነው የምናስበው። በዛን ወቅት ምናልባት ከታዳጊ ወጣቶች ፕሮጀክት የሚወጡ ወደ ክልል ማዕከል ይገባሉ። ክልል ማዕከል ላይ የሚቆዩ ልጆች ደግሞ ወደዚህ ወደ ሀገር አቀፉ ስፖርት አካዳሚ መጥተው ለኦሎምፒክ የሚዘጋጁበት ለላቀ ለከፍተኛ ስልጠና ለክለብ እና ለብሔራዊ ቡድን የሚዘጋጁበት ሁኔታን መፍጠር ይቻል ይሆናል። ብሔራዊ ስፖርት አካዳሚው ያነገበውን ታላቅ ዓላማ ለማሳካት ሌላው ኃላፊነት ከሰልጣኞች የሚጠበቀው ተነሳሽነትና የዓላማ ቁርጠኝነት ይሆናል። ኢትዮጵያ በሙሉ 3 ሚሊዮን ወይንም ከዛ በላይ ህዝቦች እየሮጡ ነው፣ እየተጫወቱ ነው፣ ኳስ ቦክስ እንትን ይያሉ። እነዛ ታሌንታቸው ብቅት ብሎ ጨርሰው ኢትዮጵያን ቱታ መለብሰው አገሬን ሰውከል ነው ብሎ ማለት አለበት። ኢትዮጵያን ወክዬ ሲሄድ እንጂ እዚህ አዲስ አበባ መጥቼ አዲስ አበባ ውስጥ እንትን ብዬ አይ ምን ነው ታዲያ ሚናፈቁት? ስፖርት እኮ መናፈቅ አለበት። ድሮ ቢጫቱ ታታ ትም እንደተደ እኛ እሱን ለማግኘት እኮ ፈግተናል። ያገኘለት እኮ አብረን ነው ከቱታው ጋር የተኛ ነው። አንዱም ሰክሰስፉል ምቱን በቃ ይሁን ነገር መጓጓት መቻል አለበትና እዚህ ላይ ትንሽ ስራ ያስፈልገዋል። ኮላጆቻቸው ነው ያመጣናቸው። መንግስት የተረከባቸው እነዚህ ልጆች ነገ ጥሩ ስፖርተኛ፣ ጥሩ ተማሪ፣ ጥሩ ሰው እንዲሆኑ። የኢትዮጵያ ወጣቶች ስፖርት አካዳሚ በጅምር እንቅስቃሴው ተስፋ ሰጪና የተሻለ ብሔራዊ ስፖርት ስኬት አመላካች ፍንጮችን ማሳየት ችሏል። አካዳሚው በሀገር አቀፍና ዓለም አቀፍ ውድድሮች በአካልና በአእምሮ ከፍተኛ ብቃት ያላቸውንና ስነ ምግባራቸውን የጠበቁ ምርጥ ወጣት ስፖርተኞችን ማፍራት፣ በተለያዩ የስፖርት መስኮች ለባለሙያዎች የአቅም ግንባታ ስልጠና መስጠት፣ ለስፖርት ጥራት አስተዋጽኦ ሊያደርጉ የሚችሉ የጥናትና ምርምር ስራዎችን በተለያዩ የስፖርት አይነቶች ላይ ማካሄድና የተገኙ ውጤቶችን ማሰራጨት፣ እንዲሁም በጠቅላላው በሀገር ደረጃ የተለያዩ የስፖርት አይነቶች የእውቀት ማዕከል ሆኖ ማገልገል የሚሉም የተነሳባቸው መሰረታዊ ዓላማዎች ሊሳኩ ያስፈልጋል። ይህ እንዲሆንና ህዝብና መንግስት ከማዕከሉ የሚጠብቋቸውን ውጤቶች ለማምጣት በሀገሪቱ የስፖርትን ሳይንስ በንድፈ ሀሳብና በተግባር ጠንቅቀው የሚረዱ ተተኪ ስፖርተኞችን ለማፍራት፣ ከጅምሩ ላይ በተስተዋሉ ችግሮች የማያዳግሙ የእርምት እርምጃዎችን መውሰድ፣ የተጀመሩ መልካም ተሞክሮችን ደግሞ ማጠናከርና መቀጠል ከሁሉም ባለድርሻ አካላት ይጠበቃል።